በቤንሻንጉል ክልል እንግዲህ በተለይ በበግና ፍየሎች ላይ ከፍተኛ የሆነ የጤና ጉዳት የሚያስከትለውን ፒፒአር የተሰኘ ተላላፊ የእንስሳ በሽታ ለመከላከል ክትባት መስጠት መጀመሩን የክልሉ ግብርናና የተፈጥሮ ሀብት ቢሮ አስታውቋል አዎ እንግዲህ በክልሉ ከ ሺህ በላይ ለሚሆኑ በጎችና ፍየሎች ክትባቱን ለመስጠት መታቀዱን ነው ቢሮ ያስታወቀው ጀማል አህመድ ደግሞ በዚህ ጉዳይ ላይ ዘቅባለሁ እሱን ተከታትለን ተመልስ እንገናኛለን በቤንሻንጉል ጎምዝ ክልል በቀንድና በዳልጋ ከብቶች ላይ የሚከሰቱ በሽታዎች በክልሉ የእንስሳት ሀብት ላይ የሚኖራቸውን አሉታዊ ተጽዕኖ ለመቀነስ የክልሉ ግብርናና ተፈጥሮ ሀብት ቢሮ የተለያዩ የመከላከያ ክትባቶችን ሲሰጥ መቆየቱን አስታውቋል አሁን ደግሞ በተለይ በበግና ፍየሎች ላይ የሚከሰተውን ፒፒአር የተሰኘ ተላላፊ በሽታ ለመከላከል የሚያስችል ክትባት ለ ሺህ በግና ፍየሎች ለመስጠት ታቅዶ እየተሰራ መሆኑን በክልሉ ግብርናና ተፈጥሮ ሀብት ቢሮ የእንስሳት ዘርፍ ምክትል ቢሮ ሀላፊ ዶክተር ብርሃኑ ይቲቻ ቲቪ በአጠቃላይ ወደ ሰባት መቶ ሺህ ገደማ አንበግና ፍየሎች አሉ ይሄ በሽታ ደግሞ እነዚህ ነው የሚያጠቃው ስለዚህ የዚህ 80 ፐርሰንት አካባቢ እንከትባለን ብለን ነው እንትን እያልን ነው እንግዲህ መተከል ሴኪሪቲ ኢሹ ትንሽ እንትን ብለን ነው እንጂ ወደ ስድስት መቶ ሺህ ገደማ እንከትባለን ብለን ነበረ እንደ ክልል በክልል ደረጃ ማለት ነው ነገር ግን አሁን ባለ ሲሽን መተከልን ክሰስ ማድረግ አልቻለም ቀጣይ ላይ እንግዲህ ሪቲ ሁኔታ እየተሻሻለ ሲሄድ አካተን ወደ ሺህ በዚህ ዓመት እንሰራለን ብለን እንትን እያል ነው ከዚህ በፊት በተለያዩ እንስሳቶች ላይ የተሰጡ የክትባት አይነቶች የተሻለ ውጤት ታይቶባቸዋል ሲሉም ዶክተር ብርሃኑ ገልጸዋል በባለፉት ከ204 ጀምሮ ነው ስራ አንደኛ የእንስሳት ቁጥር ጨምረዋል ሞት ቀንሷል ምርት ና ጨምረዋል ለህክምና ወጪ ቀንሰዋል በክልሉ ግብርናና ተፈጥሮ ሀብት ቢሮ የአሶሳ እንስሳት ጤና ላቦራቶሪ ባለሙያ ዶክተር ገብረ ህይወት ወልደ ሚካኤል አርሶ አደሩ እንስሳቶችን የማስከተብ ልምዱ እየዳበረ በመምጣቱ በሽታዎችም እየቀነሱ መምጣታቸውን ገልጸዋል አሁን ከፍተኛ ሁኔታ ለውጥ አለ በሽታዎች መከሰቱ ሁኔታ በዚህ በሽታ ላይ እየቀነሰ ነው ያለው ማለት ነው በዚህ ላይ ብዙ ለውጥ አለው አርሶ አደሮቹም የእንስሳቶች የማስከተብ ሁኔታም በከፍተኛ ሁኔታ እየጨመረ ነው ያለው በአሶሳ ዞን የመንጌ ወረዳ ከሻፍ ቀበሌ ነዋሪ የሆኑት አርሶ አደር ሀሩን ሀሚድ ና አርሶ አደር አብዱሰላም አውደላ ከብቶቻቸውን ወቅቱን ጠብቀው በማስከተባቸው ተጠቃሚ መሆናቸውን ገልጸዋል አምስት በጋለ እና አስራ ሁለት ያን ፍየሎች ሁሉም ተከተበ ጤናቸው ጥሩ ነው ወፍራም ናችሁ

ግድባቱ ከመታወዲ ብሱለውጥ ናገኘበት በክልሉ የተለያዩ የእንስሳት አይነቶችን ለማርባትና የተሻለ የእንስሳት ምርት ለማግኘት የሚያስችል ተፈጥሯዊ ምቹ ሁኔታ ቢኖርም በሚፈለገው ደረጃ ውጤት እየተመዘገበ አለመሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታውቋል ለዚህም የተሻሻሉ የእንስሳት ዝርያዎች በሚፈለገው መጠና ለመቅረብ የመኖ ዝግጅት ልማዳዊ መሆንና የተለያዩ የእንስሳት በሽታዎች መስፋፋት ተጠቃሽ ምክንያቶች መሆናቸውን ቢሮ አስታውቋል በዚህ ጉዳይ ላይ ቆይታ እናደርጋለን ተጨማሪ ማብራሪያ እንዲሰጡን ዶክተር ጉብሸት ዘውዴ በግብርና ሚኒስቴር የእንስሳት በሽታ መከላከልና ቁጥጥር ዳይሬክተርን እዚህ ስቱዲዮ ጋር ብዘናል ቆይታ እናደርጋለን ስለመጡልን እናመሰግናለን እም ስለጋበዛችን በጣም አመሰግናለሁ ጥሩልካም እንግዲህ በኢትዮጵያ በእንስሳት ሀብት ቀዳም ከሚባሉ የአፍሪካ ሀገራት መካከል አንዷናት በአለምም እንደዚህ ትልቅ ቁጥር ሊጠቀስላት የሚችል ሀገር ናት በዚህ የእንሳታታችን ምን ያህል ተጠቅምናል ነው አጠቃላይ ያለው ነገር የሚለው እናነሳና ወደ ኢትዮጵያ ከአፍሪካ አንደኛ ናት በእንሳት ሀብት ከአለም አስረኛ ሲባል ነበር አሁን እንደም አድጋ ወደ አምስት ስድስት የሚሉ ሰቾች የሚያሳዩት ጉዳይ ና ወደ ጥቅሙ ግን ስንመጣ ኢትዮጵያ መጠቀም ያለባትን ቁጥሩን ሀይል እየተጠቀመች አደለች ችግሮቹ ምንድናቸው ሲባል አንደኛው የዘር ጉዳይ ይነሳል እንስሳት ሁለተኛው የመኖ ጉዳይ ሌላው ደግሞ የዛ እንስሳት ጤና አጠባበቅ እንደ ሀገራችን ያለው አለም ከኛ የሚፈልገው አለ እኛ እንስሳትን ለመቀበል ያንን አላማ አላንም ሌላው ደግሞ የገበያውን ጉዳይ አለ እነዚህ እንደ ዋናዎቹ ሊጠቀሱ የሚችሉ ናቸው ስለዚህ ከእንትኑ ብንጀምር ከብሪዱ ብንጀምር አሁን ኢትዮጵያ ውስጥ የተሻሉ ብሪዶች ናቸው የሚባሉት ሁለት ነጽብ ሶስት አካባቢ ቢሆኑ ነው አስቡ ከዚህ ሁሉ ይሄን ስንል ደግሞ አሁን እኛ ብዙ እንስሳት አለን ብለ ነው ሁሌ የምናወራው ግን ከእንስሳት የሚገኘውን ውጤት በትክክል እያገኘን ነው ወይ አሁን አለም ላይ እኛ በአመት እያመረት ያነን ወደ አንድ ሰው መጠጣት ካለበት በጣም በታች አስራ ዘጠኝ ሊትር ነው በአመት ፔርካፕታኛ እያመረትና እንትን እያለ ያለ የተጠቀምን ያለ ነው የአለም ጤና ድርጅት ና ፋ የሚያስቀምጠው ምንድን ነው ቢያንስ ሁለት መቶ ሊትር በአመት ያስቀምጠል የእኛን 19 ሊትር ስናካፍል አንድ ሰው በቀን ወተት መጠጣ ቢፈልግ በስርንጅ ነው ማለት ወደ 50 ምናምን የሚያለነው መውስደው ብዙ እንስሳት አለ እንላለን ጥቅሙ ላይ ብዙ ጋብ አለ ማለት ነው ይሄም አንድ ነው ይህንን ለመስራት ምን እየተሰሩ ናቸው አንዱ ብሪድ ነው ብለናል ብሪድ ለማሻሻል አሁን ከመለከታቸው ድርጅቶች ጋር የተሰሩ ያሉ ነገሮች አሉ አንደኛው አሁን አንዱ የዚህ ለማሻሻል ማሻሻል ኤአይ ይባላል ሲሽንስ ምኔሽን በመጠቀም እየተሰሩ ያሉ ስራዎች አሉ በተለይ እነዚህ የውጭ ደህና ወተት ከ ሊትር በላይ መቀመስጠት የሚችሉትን እንስሳት ለማርባት እንዲቻል እየተሰሩ ያሉ ስራዎች አሉ በተጨማሪም ከዚህ ጋር ተያይዞ አሁን ቴክኖሎጂ አድጓል በዚህ ቴክኖሎጂ እድገት ሴክሲድ ስፐርም ይባላል በዚህ ቴክኖሎጂም ለሙከራ ሆኖ ወደ 600 ዶስ ተጠይቆ ወደ ኢትዮጵያ እየገባበት ያለ ፕሮሰስ አለ ይህም ለሪሰርች ና ዩኒቨርሲቲዎች ከዛ በኋላ እያሰፋን እንሄዳለን ሴክሲድ ማለት ምንድን ነው አሁን ኤክስ ዋይም ክሮሞዞም ነው በተፈጥሮ ያለን ያለውን እሱን አሁን የምንፈልገውን ሴት ከፈለግ ኤክስ ክሮሞዞሞን ወስደን ከስፐርሙ ማለት ነው ፈርትላይዝ ከተኖች በኋላ ሴት ነው የምናገኘው ይታወቃል ማለት ነው መናገኛቸው በዚህ ቴክኖሎጂ ገብተ መብዛትኛው ሴት ነው በዛ ላይ የምንፈልገው አንድ ወጣቱ ሁለተኛ ደግሞ የወለደች ብዙ እነዚህን ፈለጉ ብሪዶችን የሚፈልገው ያህል ማግኘት እንድንችል እነዚህ እነዚህ ስራዎች እየተሰሩ ናቸው ደግሞ አሁን ስለ ኢንፍራስትራክቸር እንስሳት ጤና ብና ችግሮች እንዳሉ ይታወቃል እዚህ አካባቢ ውስጥ ነው የሚሰራው የሚባለው ቡሊን ሰሌክት በማለት ቡል ማለት ኮርማም ማለት ነው ሰሌክት እናደርግና እዚ አካባቢ በቡል እየተጠቀሙ አትሊስት የተሻለ ወተ ትምህርት እንዲያገኙ እየተሰሩ ያሉ ነገሮች አሉ ማለት ነው ወደ ጤናው ደግሞ ሲመጣ አንዱ ችግር ጤና ነው በተለይ እኛ ክስፖርት ስናደረግ ብዙ ጊዜ አሁን ክስፖርት ወደ አረብ ሀገር ነው ወደ ሌላ ወደ አውሮፓ ሀገር አልገባንም ምክንያቱም ምንድነው አንዱ የጤና አገልግሎታችን ነው እኛ አሁን አንድ አኒማል ጅቡቲ ላይ አንድ ኬዝ ቢገኝበት ኬት እንደመጣ ወይ ቦረና ሊባል ይችላል ወይ ደግሞ ሶማሌ ሊባል ይችላል ኬት እንደመጣ አይታወቅም በዚህ ደግሞ የአኒማል የእንስሳት ትሬሳቢሊቲ ወይም ደግሞ ልየታ እየተሰራ ነው በግብርና ሚኒስቴር ከተወለደ ተወለደ የማ አኒማል ነው ምን አይነት መድኃኒት ወስዷል ምን አይነት በሻታሙ ነበር ስንት አመቱ ሁኖ እርዳታ ሁሉ የያዘ እንስሳት መያዝ ከቻል ወደዛ የማንገባበትም ችግር አይኖርም ማለት ነው ስለዚህ ለዛም እየተሰሩ ያሉ ስራዎች አሉና ይሄ አሁን ነጮቹ ጋር ሄደን የእኛን አኒማል ውሰዱልን ብንል የሚጠይቋቸው ብዙ ነገሮች አሉ የእንስሳት ደህንነት ጥራት መስፈርት ላይ ማለት ነው ደህንነቱ አንዱ ነው እንስሳት አምጥተን እያባረን ነው አምጥተን ቄራ መንከተው አደለ እየሮጤ ሲመጣ እየተደበደበ የሚመጣው አኒማል ከዛ የምንበላው ስጋ ራሱ ብዙ የሚታዩ ነገሮች አሉና በተጨማሪም ደግሞ ከታች ያለውን ዳታ ይዞ ማይመጣ ከሆነ ከእንስሳት ወደ ሰው የሚተላለፉ በሽታዎች አሉ በዚያም ጥንቃቄ ያለ ፉድ ሴፍት የሚባል ነገር ያንንም ኮንሲደር እያደረጉ ብዙ ነገሮች ያሉ እናሱ ስለዚህ አሁን በኖርዝ አፍሪካና ሚድል ስት የምንልክበት አንዱ ችግር ይሄ ስለሆነ ይህንን ለመፍታት ስትራቴጂዎች ተቀርጸው ለምሳሌ ፒፒአርን ስታነሱ ነበረ ፒፒአር አሁን በኢትዮጵያ በ አውሮፓን አቆጣጠር በ ሀያ ሰባትን ለማጥፋት ኢትዮጵያ ፕሮግራም ይዛለች ግሎባሊ ደግሞ በ ሀያ ሰላሳ እኛ ቀድመ ስለጀመር በ ሀያ ሰባት እናጠፋለን ብለን እየተሰሩ ያሉ ስራዎች አሉ ከዚህ በፊት እንደ አለምም ስናይ አንድ ኢትዮጵያ ጠፋችው የደስታ ማነው ደስታ በሽታ ከብቶች ሲያጠቃኝ ነበር ምናልባት ሰምታችሁ ሊሆን ይችላል በሰውም ስኔድ ኩፍኝ ነው የሚባለው አንድ በሽታ ነው የጠፋው በእንስሳቱም አንድ በሁማንም አንድ ሁለተኛ ጀመረና አሁን ፒፒር እንደ ሀገር ነው የተሰራለሁ እናንተ እዛ አንትኑ ላይ ቤኒሻንጉ ላይ አያችት እንጂ እንደ ሀገር እየተሰራ ነው ያለው ይህም በሽታ በ2 27 በአውሮፓ አቆጣጠር በእኛ ደግሞ 2019 አካባቢ ማለት ነው ለማጥፋት ፕሮግራም ተይዘው እየተሰራ ነው ይህም ለምንድነው የተመረጠው ኢኮኖሚካ ላይ ስታይ ይሄ በሽታ ብዙ ችግር ያመጣ ነው ገዳይ ነው በአንድ ጊዜ እስከ ዘጠና ፐርሰንት እንስሳት ከያዘ ሊገል የሚችል በሽታ ስለሆነ ተመርጦ ነው የተሰራበት ያለው በተጨማሪም ደግሞ እሱን ለማጥፋትም የደስታ መሰል የበግና የፍየሎች በሽታ ነው የሚባለው ፒፒአር የሚባለው ማለት ነው ደስታን አጥፈናል ይሄ ደግሞ ደስታ መሰል ስለሆነ እሱንም ወደፊት እናጠፋለን ተብሎ እየተሰሩ ናቸው ይሄ ስራ ምን እንክሉድ ያደረጋል አሁን ያያችሁትን የክትባት መስጠት ክትባት የሚሰጠው ዝም ብሎ አይደለም አሁን አውትብሬክ የተነሳበት አካባቢ እዛ ፊልድ ላይ የሚሰሩ ላብራቶሪ ስራዎች አሉ ሳምፕል ይወሰዳል እዛው ዲቴክት ይደረጋል ፖዚቲቭ ሲሆን እዚ አካባቢ ያሉትን ደልኔ ተደርጎ ወይም ደግሞ እዚ ጋ ያሉ አኒማሎች እዚ ቦታ ድረስ ይሄዱ ይችላሉ በሚል ክትባት እንዲሰጥ ይደረጋል ማለት ነው ምናልባት እንደ የአንዳንድ መረጃዎችን ስናገላበት በ2004 የተሻለ ከውጭ የቀንድ ከብቶችን በመላክ ገቢ ተገኝቶ እንደነበረ አንዳንድ ጊዜ ደግሞ በቀጠባቸው ዓመታት ያሽቆለቆለ መሄዱ ገቢው እንደዚህ ወጣ ገባ የሚል ነገር እንዳለውም እያየን ነበር እና ምናልባት ይሄ የእሴት ጨምሮ ወደ ውጭ መላክ ነገሩም አንደኛው ጉዳይ ነው ምናልባት የእንስሳቱን የጥራት ሁኔታም ደግሞ በተለይ ከስጋ የሚገኘውን ከቆዳ የሚገኘው እንግዲህ እንስሳቱ ሁሉ ነገራቸው ነው ጥቅም ላይ የሚውለው እና ከዚሁ አኳያ ዘመናዊ የእንስሳት እርባታዎችን በመደገፍ በኩል ዘመናዊ በሆነ መልክ ደግሞ ጥቅም ላይ መዋል የሚችልበትን ለምሳሌ ቀደም ሲል እንዳሉን የወተት ምርቱን ስናነሳ በሲር እንጂ አክል የሚደርሰን የሚሆንበት አንደኛው ምክንያት ምናልባት ብዙዎቹ እንደሚያነሱት የወተት ምርታቸው ወደ ገበያ የመምጣት ነገሩም ደግሞ በሴት ሰንሰለቱ ችግር ስላለበት ሊሆን ይችላል የሚል ሀሳብ ጭምር ስለሚነሳበት ነው አንዳንዶቹ ወተት በብዛት አመረት የሚቀበለን ግን ወይም ደግሞ ለብልሽት ተዳረገ የሚል በተለያየ ጊዜ የሚያስተናገድ ናቸው ስላሉ ጭምር ማለት ነው እና ከዚህ አኳያ ዘመናዊ በሆነ መንገድ ከእንስሳት ሀብቶቻችን በሚገባው ልክ መጠቀም የሚገባንን በመጠቀም በኩል ያለው አጠቃላይ አፈጻጸም ምንድነ የሚመስለው እንዳልኩት አሁን እኛ እስካሁን ድረስ በቁጥር እንጂ ጥቅሙ ላይ የሚፈለገውን ያህል እየተጠቀምን አደለም የሚለው ያ ነገር አስቻለሁ ከዛ ውስጥ አንዱ ማርኬቲንግ ነው ያነሳሁትኝ አንዳንድ ጊዜ ምን ይሆናል አርቢው ያረባል ወተትም ማምረት ከሆነ ያመርታል የሚፈልገው አካል ጋር የማይደርስበት ጋፕ አለ የማርኬቲ ሲስተሙን በሚፈለገው ያህል ዘርግተናል ብላ ናምን ግን ለማሻሻል እየተሰሩ ያሉ ስራዎች አሉ በሌላ በኩል ደግሞ የዚህ የተሻለ ምርት በማምረት ወደ ውጭ የመላክ ነገር ና ሌሎች ለምሳሌ የተለያዩ ካምፓኒዎች እንቫይት እየተደረጉ ነው ወተት የተለያየ ትረፍ ምርቶችንም እየተጠቀሙ የሚያመርቱትን ለምሳሌ ወተት ኡርጎ ሊወጣ ይችላል ቀበል ሊወጣ ይችላል ወደ ስጋውም ብንድ ዳይሬክት እኛ ላይቭ አኒማል የምንልክበት አለ ስናርድ ግን ቆዳው ለኛ ትርፍ ነው ሌሎችም ብዙ ነገሮች የሚያያዙ ነገሮች አሉ በዚህ አነት እየለወጥን ዳይሬክት አኒማሉን ብቻ ከመላክ ይልቅ ወደዚህ እያሻሻልን ሄድበትም ነገሮች እየተሰሩ ያሉ ነገሮች አሉ ናሁን ዋናው ገበያ ላይ ችግር አለ እሱ ይታመናል ይሄ ብቻ አይደለም እኮኛ እያጠን ያለ ነው አሁን በቦርደር አካባቢ ትሄድ የማናቃቸው ከብቶች እየሄዱ የእኛ ሆነው እያለ በጅቡቲ ስም ይሸጣል እኛ ሆነው እያለ በኬንያ አዎ በኬንያ በኩል እየሸጥ አሁን ቅድም ያልኩት ሬሰበሊቲ ብኖር የእኛ አኒማ ሬጂስተርድ ብሆን እንደ ሀገር ከዚህ ሄዶ ኬንያ ብሄድ የኢትዮጵያ እንደሆነ ይታወቃል ስለዚህ በእነሱ ስም መሸጥ አይችሉም ስለዚህ ይሄ ነገር ሊቀር ይችላል ወደፊት የሚል አላማ ለን ነው የዚህ ይህንን ለማሻሻል እና በህገ ወጥ የሚሄዱ ነገሮች በመሀልም ደግሞ ደላል አለ የደላላም ለማጥፋት የማርኬቲንግ ሲስተሙን በሚገባ ዘርግተን አርቢውና ቀጥታ ነጋዴው እንዲገናኝ ከመቻችን ይህንን እምከት እናደርጋለን ትሬሰብሊቲን ከሰራን ህገወጥ የሚሄዱትንም መከልከል እንችላለን በዛ በዛ አይነት ሁኔታ እኛ ማግኘት ያለብንን በቁጥሩ አትሊስት የሚመጣጠን ውጤት ማግኘት አለን ብለን እየሰራ ነው ያለ ነውናባት የቆዳውን ጉዳይ አሁን ለምሳሌ በዓላት በሚበት ጊዜ መ ጊዜ የባል ጊዜም ስለሆነ ከሳት ቆዳ ማግኘት የሚገባንን ጥቅም በማግኘት በኩል ሰፊ ችግሮች እንዳሉ ይነሳል ለምሳሌ ከብቶች ከታረዱ በኋላ ወስዶ ከመሸጥ ይልቅ መቅበር የሚቀልበት ዋጋቸው ራሱ ያን ያክል ዚ ማይባልበት ነገር ግን ደግሞ ከቆዳ ምርቶቻችን ደግሞ በብዙ ተጠቃሚ ልንሆን የምንችልበት አጋጣሚ ነበር እና በዚህ ልክ እንደው ተጠቃሚ ያለመሆናችንን ምክንያት ውስን ነው ምንን ነው ሁለት ነገር ነው ማነሳል አንደኛው ጤና ነው ብያል አሁን ቆዳን ስና የኤክቶ ፓራሳይቶች አሉ የውጭ ጥገኞች ማለት ቆዳውን በሳስተው ኳሊቲ ሊያወርዱብን ይችላል ነው አንድ ችግር ሆኖ ግን ሀገራችን ውስጥ ያለው ችግር ምንድን ነው አሁን ከውጭ ነው እያስገባን ያለ ነው ተመልከት እዚህ እየተጣለ ስንት ዶላር ወጥቶ ነገር ውስጥ የሚገባበት ነገር አለ ልምንድ ነው አንድ ዋጋው ማነሱ ሰዎች እሱን ሄደው ከመሸጥ ልቅ ይጥሉታል በተጨማሪም ደግሞ ኢቨን እኛ ራሳችን በዚህ ዙሪያ የሚያስፈልጉትን ህጎችንና ፖሊሲዎችን ዘርግተን በትክክል ሲታረድም ኳሊቲውን ጠብቆ እንዲታረድ አሁን እኛ ከዚህ በፊት ብዙ ብር ወጥቶ የዚህ ኤክቶ እነዚህ ቆዳ ሊጎዱ የሚችሉ ተሰርቷል ከዛ በኋላ ግን ቆዳውን እየተጠቀሙ ናቸው እንደ ኢትዮጵያ ውስጥ ያሉ ፋክተሮች ብትል ጥያቄ ውስጥ ነው ያለው አሁን በዚህ እየተነጋገርን ያለንበት ነበረ ከዚህ በዚህ ዳይሬክተሬት የሚሰሩ አሉና ይሄ ምንድነ መሰራት ያለበት አንደኛው ከውጭ የሚገቡትን ራሱ አትሊስት ሀገር ውስጥ ምን ያህል ተጠቅሞ ነው እነሱ ወደ ውጭ ሊሮጡ የቻሉበት ችግሮች እንዳሉ እናውቃለን። ያንን ለመፍታት ብዙ ሚሊዮን ብር ወጥቶ በተለይ እዚህ እስሞ ሩሙን ደሞ በግና ፍዬ ላይ ብዙ ብር ወጥቶ እነዚህ ቆዳን ልገዱ የሚችሉ በሽታዎች ላይ መድኃኒት በመርጨት በምን ተሰሩ ስራዎች አሉ ከዛ በኋላም ግን እስካሁን ደስ እየተጣለ ነው በዚህ መቀጠል አለብን መቀጠል የለብን ምን ማድረግ አለብን አሁን ያለውን ስታተስ ከሚመለከታቸው እነዚህ ፋክተሪ ቢውል የሚያደርጉት አለ ወደ ላይ ፕሮሰስ እያደረጉ ሌዘር ፕሮዲስ የሚያደርጉት ያለውን ስታትስ አይቶ ይህንን ቀይሮ ወደሚፈለገው ውጤት ማድረስ አለብን የሚል እምነት ለን እየተጣለ ነው ትክክል ነው በትክክልም የታረዳ አይደለም ዝም ብለው ሲገፉም ራሱ ይቆራረጡ አይታል ምናልባት ብዙ ችግሮች አሉ ይህንንም እየሄድንበት የሚመለከታቸው ይ የሚሰሩ ባለሙያዎችም ስላሉ ይፈታል ብለን እናምስባለን ጥሩ ዶክተር ውብሸት እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገና መሰግናለን ለ